ዛሬ ምሽት በዳጊሾ ፌቨን መኮንን ይህ ዓመት ወጣትና በአዲስ አበባ ዩኒቨርሲቲ ሁለተኛ ዓመት ተማሪ ናት ፌቨንን ከሌሎች ኩዮቿ ለየት የሚያደርጋት አንባቢነቷና የዓለምን የህይወትን አሰራር ጥልቅ ሚስጥሮች በለጋ ዕድሜዋ ያስተዋለች ና ያጠናች መሆኗ ነው ፌቨን የምትታወቀው በቲክቶክ በምታስተላልፋቸው አነቃቂና አሃ የሚያሰኙ ሀሳቦች ሲሆን ከፍተኛ ተቀባይነትን ማግኝታለች በዚህ ክፍል ከወጣቷ ፌቨን ጋር ቆይታ እናደርጋለን ሀይ ፌቨን ሰላም እንኳን እንደና መጣሽ ወደ ዳጊሾ ልንጋብዝሽ ስናስብ በጣም ወጣት ነሽ ግን ዳጊሾ የቆመበትን አላማ ወይም እኛ የምናስባቸውን ነገሮች የምትጋሪ ወጣት ልጆነሽ ስላገኘንሽ እንድትመጭ ፈለግን እና በጣም ደስ ብሎናል ስለመጣሽ በጣም ከቲክቶክ ቪዲዮች እንጀምረ መጀመሪያ ወደ ቲክቶክ መጪ ለማትሪክ የሚጠቅሙ የጥናት ቲፖችን በመስጠት ነበር እና ቪዲዮዎች ላይ የተለያዩ መጽሐፎችን ጠቅሰሻል እና ምን ያህል መጽሐፎች አንብበሻል መጽሐፍ ማንበብ አሁን በጣም ማንበብ ወዳለው እና መጽሐፍ ወደ ማንበብስ ልማድ እንዴት ልትገቢ ይቻል መጽሐፍ ማንበብ ልማዱን የጀመረው አራተኛ ክፍል አስተማሪ ነበር ሚስተር ብርሃኑ ይባል ከዛ እሱ ሁሌ አርባር ሰአት ይወስድና በቃ አፕሪሽሽን ነው ተማሪዎቹን ይሸልማል ምን አረጋችሁ ስም መጽፍ አነበባችሁና ይለን ነበር ከዛ በሱ ብለን መጀመሪያ ጀመርን እስኪ ማን ነው መጻፍ የሚያነብ በዚህ ክፍል ውስጥ ሆናለ ሳይም በጣም ትንሽ ነው ብዙ ተማሪያ ያነብም ከዛ እሸልማቸዋለሁ እነዚህን ተማሪዎች አርባ አርብ ላይ የጨረሱትን መጽሐፍ ሰመር ይነግሩናል ቆሞ ምንደ ተማሪ ይነግሩናል ከዛ በኋላ ሸልማቸዋለሁ አለ በቃ በሱ ጀመርን ከዛ ፉክክር ተጀመረ አንድ ተማሪ አንድ መጽሐፍ ይጨርሳል በሳምንት እሱ ኖርማል ሆነ ከዛ ቀስቀስ እያለን አንድ እናነባለን ሁለት እናነባለን ሰመሪ እናገራለን በቃ እሱ በደም ሰፖርት አድረገን ከዛ ሀቢት ሆነ ማለት ነው ከዛ ጊዜ በኋላ አየነው የመጽሐፍን ፓወር በዛው ቀጠልኩኝ ስለዚህ ምን ያህል መጽሐፎች አንብበሽ ቁጥሩ እሱ ራሱ ያስነበበ መጽሐፎች ብዙ ናቸው ከሱ በቁጥር እኔ እንጃ ግን ብዙ በተለይ ሰልፍ ቦክስን ብዙ አለ ፌቨራይት የምት መጽሐፍ ምንድን ነው በቃ ካነበብሻቸው ውስጥ አንዱ በጣም ፌቨራይት መጽሐፍ ነውሲት ለሲክሬት ደስ ይለኛል ሲክሬት ምንድን ነው ስ የተማርሹ ከዛ መጽሐፍ ላይ ከሱ ምን ይላል መጽሐፉ ምን ይላል ሶስት ስቴፕ አለ ይላል ኢን ላይፍ በቃ እናንተ የምትፈልጉትን ህይወት ለመኖር ሶስት ስቴፕ አለ መጀመሪያ አስክ ማድረግ አለባችሁ መጠየቅ አለባችሁ ሰው ብዙ ጊዜ ሚስኮንሰፕሽኑ ይህ መጽሐፍ ሲያነብ ማንን ነው የምንጠይቀው ከዛ ለማን ነው ደግሞ ግራቲቱድ የምናቀርበው ነው የሚለው ግን አስክ ፈጣሪያችሁን በቃ ይሄን ነገር እፈልጋለሁ ብላችሁ ለፈጣሪያችሁ ትጠይቁታላችሁ ከዛ ሁለተኛው ስቴፕ ምንድን ነው ብሊቭ ታምኑታላችሁ ያ ነገር ለእናንተ እንደሚሆን ምንም ሰዓት ቢወስድም ለእናንተ እንደሚፈጠር ታምኑታላችሁ ከዛ ዩሪሲቭ ሪሲቭ ማለት ደግሞ በቃ እንደተፈጠረ አምኖ ያን ነገር አክት ማድረግ ማለት ነው አሁን ለምሳሌ ግሬድ ነው የምፈልገው

ከዛ በቃ ቀጠል እሱን ማኒፌስት ማድረጋችንን አሁን ዚ ላይ ብዙ ነገር ከጻፈቻቸው ፖይንቶች መል አሉ እና አንዳንድ ሰው በጣም ኮስሽን ያደርጋል እንዴት ላይክ ሰው ያልደከመበትን ነገር አሁን አንድ ኤግዛምፕል ሰጣለች ፓሪስ ውስጥ ሳሙር ያየችው ቀሚስ ነበረ ከዛ ወደ ራሷ ከተማ ተመልሰ ያን ቀሚስ ትፈልገው ነበረ እና ብቻ ሽፋው እንዴት ሳማው መጣ በጣም ህይወቷ ውስጥ በተደጋጋሚ ከኤክስፔሪንሶቹ ስለምታወራ አንዳንዴ ምንድነው ሰዎች ምንም ነገር ሳያደርጉ ምንም ጥረት ሳይደረግ የፈለጉትን ነገር ያገኛሉ ብለሽ ታምኛለች ሎፍ ነው አሁን ይሄ ስራ የሚፈልግ ነገር አይደለም ቀሚሱ አይደለ ስራ ብትሰራ ቀሚሱ ለማግኘት አቅሙ ካላት ስራ ይጠበቅባትም ቀሚሱን ለማግኘት ግን ሎ አትራክሽን ይሰራል ስራ መስራት የሚጠበቅባት ነገር ቢኖር ሳትሰራ ታገኛለች ማለት አንችልም ግን እንዴት ነገር አይታ ይህን ነገር ፈልገዋለሁ ብላ በየጊዜው ስለሱ ስታስብ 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 ያን ነገር ግዴታ አይምሯችን ውስጥ ያሉት ሀሳቦችን አይደል አትራክት የምናደረገው ዞሮ ዞሮ መጨሻላይ ሀሳቦቻችን ፕሮዳክት ስለሆንን አዎ ስራ ማያስፈልገው ነገር ከሆነ ማግኘት እንችላለን ብዬ አስባለሁ ስራ ማያስፈልገው ነገር ከሆነ ግን እንደ ትምህርት እንደ ጥናት ግን እንደ ጥናት አዎ ዝግጅት ይፈልጋል አዎ በጣም ጥሩ ከሌሎች ኮንቴንቶች የአንችን ኮንቴንት ላይ የት ያደርገው እኛም ደግሞ ፌቨንን እንጋብዛት በእሱ አድሜ ላሉስ ልጆች በጣም ኤግዛምፕል ትሆናለች ብለን እንድናስብ ያደረገው ዘ ዩኒቨርስ እንዴት እንደሚሰራ ሚሉትን ነገሮች በተደጋጋሚ ስታወሪ ስለሰማን ነው ከነዛ ውስጥ አንዱ ማኒፌስቴሽን ነው እና ምንድን ነው አንቺ በገባሽ መጠን ማኒፌስቴሽን ምንድን እንዴት ዲፋይን ታደረገዋለሽ አንቺ እንዴት ስለ ማኒፌስቲፊኬሽን አወቅሽ አንቺ ራሱ ማኒፌስቴሽን ምን እንደሆነ እንዴት ተማርሽ እሺ ማኒፌስቴሽን ማለት ለእኔ በቃ አንድን ነገር ለእኔ ከተባለ ፈጣሪ ይሄን ነገር ይሰጠኛል ብሎ በቃ ማመን በጭፍኑ አምኖ ለዛ ነገር ማድረግ ያለብንን ማድረግ ማለት ነው ብዬ ነው የማስበው። እና አሁን እዚህ መጽሐፍ ላይ ራሱ ማኒፌስት አርጉ የሚለው መጀመሪያ ግራቲቲዩድ ነው ያለው ታመሰግናላችሁ በቃ ነገር በሙሉ ለትንሹም ነገር ግራቲቱድ ያስፈልጋቸዋል ከሱ በኋላ ግን ማኒፌስት ስታደረጉ ፈጣሪ ያን እናንተ ለእናንተ ከሆነ ያ ነገር ለእናንተ ይፈጠራል በቃ ምንም ሰዓት ቢወስድ ሰው ብዙ ጊዜ ምንድን ነው ይህ ነገር አይፈጠር የሚለው ሰዓት ይወስዳል ነው እና አሁን የዛሬ አመት ይፈጠርኛል ብሎ ያሰበው ያ ሰው የዛሬ አመት ማይፈጠርለት ከሆነ በቃ ይህ ነገር ለእኔ ያልተባለም አይሰራ ማኒፌስቴሽን ምናም ብሎ ይተውታል ግን ጊዜው ሊረዝም ይችላል እንጂ ያ ነገር ከተባለ አይቀርም ነው እና ማኒፌስቴሽን መጽሐፍ ላይ በመጽሐፍሽ ነው ያገኘት ቅድም እንግዲህ ስለ አስክ ቢሊቭ ሪሲቭ ስለመጠየቅ ከዛ ስለማመ ከዛ ደግሞ ስለመቀበል እያወራሽ ነበረ አንድ ምን ኤክስፔሪንስ አለሽ ከዚህ ጋር በተያያዘ ፐርሰና በዚህ ዘ ሴክሬትን ካነበብኩ በኋላ ዘ ሎፍ ዘ ዩኒቨርስ ከገባኝ በኋላ የሆነልኝ ነገር የምትያቸውን ስ ንገር ቅድም በትንንሽ በማርክ ጀመረን ያልኩት አለ አደለ በእሱ በቃ በጣም ብዙ ብዙ አንብበው ሳይሆን እነሱ በ ያስፈልጋል ብለው ነው የሚያምኑት አንድ ጥሩ ግሬድ ለማምጣት በ ሙሉን መልፋት አለባችሁ ሙሉ ሰሚስተር ምንም ባላንስ የለም በ ጥናትና ጥናት ነው መሆን ያለበት ሙሉ ሰሚስተር ብሎ ነው የሚያስቡት ሰዎች ግን እኛ ባላንስ ስ ጊዜ የሆነ ሰዓት የሚያስፈልገውን ያል ማምጣት እንጀምራለን ብለን በግሬድ ነው ግሬድ ሰርቶልናል ጥሩ ነበር ከዛ ከሱ በኋላ ደግሞ እቃዎች ማቴሪያሎች በነሱ ሰራልን ከዛ እንደገና ኢንፍሉንሰር ሆን ፈልግል ነበር ሁ ኢንፍሉንሰር መሆን እፈልጋለሁ እል ነበር ከዛ ግን እንዴት እንደመሆን አላቅም ግን በቃ ኢንፍሉንሰር ወደፊት ሆን አለውል ነበር ከዛ በቃ ጀመርኩኝ ዝም ቲክቶክን ጀመርኩ እሱም ሰራ ሰራየ ይሄኛውም የእሱ አንድ ኤግዛምፕል ነው ስለዚህ ያሰብሳቸው ነገሮች አይፎኑም እንደዛው ያሰብሳቸው ነገሮች የተሳኩ ነው ማለት ነው ሌላው ነገር በጣም ኢንትረስቲንግ የሆነው ለእኔ እኔ የማደርገው ነገር ስለሆነ ጆርናሊንግ ነው እና እንዴት ተማርሽ ጆርናሊንግ እንዴት እንደሚጠቅም መጽሐፍ እንዴት እንደሚጠቅም እንዴት አወቅሽ ከዛ ደግሞ ምን አገኘሽ ከዛ እስከ ጆርናሊንግ ጆርናሊንግ ሁሌ ፕሮዳክቲቪቲ ብለው ዩቲብ ላይ ይመጣሉ ቪዲዎች እንዴት ፕሮዳክቲቭ ቀን እንደማሳልፍ ይሉና ከዛ ሁሉም ጠዋት ተነሳኝ መጀመሪያ ከዛ ጀናል አረኩ ነው የሚሉት ከዛ የመጀመሪያ ተኩት ከዛ አሁንም ሌላ ቪዲዮ ስከፍት እንደገና ጀርናል አረብኩኝ ምንድን ነው ማድረግ ምንድን ነው ብዬ ላይ ሰርች ከዛ ሁሉም ሰው የራሱ ጀናል የሚያደረግበት መንገድ አለው ጀናል ማድረግ አንዳንዱ ግራቲቱድ ትጽፋላችሁ አፍርሜሽን ትጽፋላችሁ በቃ እሱ ማንበብ ነው ይላል ሌላ ሰው ደግሞ በቃ አይምሯች ውስጥ ያለውን ነገር በሙሉ መጻፍ ነው ይላል ከዛ የሆነች ልጅ መጣች ና ህግ የለውም ጀናሊንግ አለች እናንተ እንዴት ነው የሚረዳችሁ ስጽፉት የትኛው እናንተ የሚስማማው እና መጀመሪያ ግን ግራቲቱድ ሲያስፈልጋል እሱ የተሰማስት መጻፍ መጽፍ አለባችሁ መጀመሪያ ከዛ ከሱ በኋላ አፍርሜሽን ስም ቢኖር እናንተ የምትፈልጉትን አይምሯችሁ ያለውን ነገር ጻፏዋለች ከዛ ዝንብዬ ጀመርኩ በሱ ከዛ ሳዩ ሳዩ ወደ ራሴ መንገድ እየመጣ እንደ ሰርድ ፐርሰን ሆኖ መጽሐፍ እንደ ሰርድ ፐርሰን ቶይና አሁን ለምሳሌ አንድ ነገር ደበረሽ ይባል ልክ አይደለም ከዛ መጪና ተጽፎ እንደ ሰርድ ፐርሰን ሆነሽ እንዴት ለምሳሌ አሁን ላሉ ሰዎች እንዲጠቅማቸው ስለመፈልግ ለምሳሌ አንድ ነገር ቀናቸው ላይ የሆነ ነገር ጥሩ ያለውን ነገር ተፈጠረ ከዛ በቃ ደበረኝ ብለው ይታወታል ያን ነገር ምንድነው ብዙ ማድረግ ያለባቸውን ነገሮች አያደረጉ ምናምን በቃ ረፍ ትፈልጋለሁ ይቅርብኝ ነገር ና ይላሉ ከዛ እንደ ሰድ ፐርሰን ሆኖ መጽሐፍ ማለት አለምሳሌ ለራሴ ምንድነው ፌቨን ምንድን ያስደበረች ታይትሎች ታይትሎች አሉት ከዛ ፌቨን ምንድን ያስደበረች ይባልና እነሱን እንጽፋቸዋሉ ከዛ ሶሉሽኑ ምንድነው ታቂዋለሽ ውስጥ ሶሉሽኑ ሁሉ ያለ የሆነ ነገር ሲኖር ሶሉሽኑን ታቂዋለሽ ግን በቃ ከሶሉሽኑ አላቀውም ብለሽ አስበሽ ራሽን ነው ጎስት የምታደረግ ከዛ ሶሉሽኑ ታቂዋለሽ ብለሽ ተጽፈዋለሽ ምንድን ነው የሚያስፈልግሽ ከዛ አሁን አንቺ ምንድን ነው ከዚህኛው መንገድ ከደበርሽ የሚያስወጣሽ ነገር ምንድን ናቸው ብለሽ እነሱንም ትጽፍያቸዋለሽ ከዛ አሁን ስለዚህ ቲና ኮንክሉዥኑ ላይ ራስሽን እንትንትን እንትን አርጊ ሰዓት የሚያስፈልግ ከሆነ ለራሽ ሰዓት ስጪ ከዛ በቃ የሆነ ቴክር ታይም አንድ ቀንም ቢሆን ከሆነ አንድ ቀን ስጪ ከዛ ተመልሰሽ እዚህ ነገር ላይ ብለሽ ትጽፍዋለሽ ከዛ በቃ ስታነቢ እሱን ታነቢዋለሽ ሶልቫሬክሹ ማለት ነው ችግሩን የጀርናሊንግ አንደኛው ጥቅሙ እሱ ነው እንደ ሶስተኛ ሰው ሆኖ መጽፍ ማለት እንደዛ ነው ከዛ ሌላኛው ደግሞ ግራቲቱድ ማለት በቃ አመሰግናለሁ ፈጣሪ ስለሰጠች ነገር አመሰግናለሁ በጣም ከትንሽ ነገር ማሰብ ስለምችል አመሰግናለሁ እሱኛው ነው ዋናው ከሁሉም ትልቅ ነገር በላይ እና እነሱን ግራቲቱድ ትጽፍ ያለሽ ከዛ አፍርሜሽንስ አፍርሜሽንስ ማለት ደግሞ አንቺ ደቨሎፕ ማድረግ የምትፈልግዩ ካራክተር አለ እሱ ካራክተር አለኝ በቃ እኔ እንደዛ ኔ ዩኒቨርስ ተጽፍያቸውና እነሱን ማየት ማይ ካንደንት በየቀኑ ያድጋል እንደገና ሰክሰስፉል ነኝ ከዛ ን ማድረግሌ መግባ ትፈልጋለሁብሆ ወር አለክቸው ነ የትይቴንየሚሆን እና እነሱን ነገሮች በየቀኑ ሰውነገሮችየቀ ስቸውያቸው አይታወቅሽ ግ አይሮ ምንድን ነው ቪዥን እየሰራ ነው እና በቃ ጀናል ማድረግ አፍርሜሽን አሉት ግራቲቲዩድ አሉት ከዛ ለራስም ጥሩ ነው እንግዲህ ተመልካቾቻችን ዛሬ ወጣቷን ፌቨንን ይዘንላችሁ መተን ስለተለያዩ ነገሮች ስለ ሎክ አትራክሽን ስለ ማኒፌስቴሽን ጃርናሊንግ ስለ ቪዥን ቦርድ ስለተለያዩ ለህይወታችሁ በተለይ በፌቨን እድሜ ያላችሁ ሰዎች እንዲሁም ከእሷ ደግሞ ትንሽ የሆናችሁ ሰዎች ሃይስኩል ላይ ያላችሁ ጁኒየር ሀይ ያላችሁ ለዚህ ነገር በጣም መቅረብ እንደምትችሉ የሚያሳይ በጣም ቆንጆ ብይት እያደረግ ነው አብራችን ቆዩ መጀመሪያ ዩ ሃ ናት ዩ አስክ እናንተ የሌላችሁ ነገሮች ስላልጠየቃችሁ ነው ተመልሰናል አብራችን ቆዩ ምንድን ነው አኮምፕሊሽ ማድረግ የምትፈልግ እና እንዴትስ ነው አኮምፕሊሽ ማድረግ የምትፈልግ ያንን ነገር አኮምፕሊሽ ማድረግ የምፈልገው ነገር አሁን እኔ እየሄድኩበት ያለው መንገድ ለሌላ ሰው ኤግዛምፕል እንዲሆን ነው የምፈልገው ማሳልፈውን ነገር በቃ ጥሩ ሳይዱንም መጥፎ ሳይዱንም እየተናገሩ ለሰው ኤግዛምፕል መሆን የሚችል ከሆነ እሱ ለእኔ ትልቅ አኮምፕሊሽመንት ነው ኤግዛምፕለሪ ላይፍ መኖር እህት ወንድሞች አሉሽ ተናናሾች አሉሽ ሁለት ስለዚህ ከአንቺ እየተማሩ ነው ምክንያቱም አንዳንዴ ቤተሰብ ውስጥ ታላቅ ጥሩ መስመር ከያዘ ከታች አሉት ደግሞ እየተማሩ ይሄዳሉ ጊዜ ሰተሽ እነዚህን ነገሮች ታስረጃቸዋለች ህጻን ናቸው እዛ ለመድረስ አንዷ ትንሽ ነች ገና ስድስት አመቷ ነው ከሷ ተለቅ የሚለው ግን ስንተኛ ክፍል ነው ሱ ሰባተኛ ክፍል ነው ከሱ ጋር ጋር እናውራለን እሷ አልደረሰችም ግን ከሱ ጋር ው ሳት ወስደን እንነጋገራለን ጥሩ ወይ እስኪ ስለ ቪዥን ቦርድ ደግሞ አውሬን ቪዥን ቦርድ ምንድን ነው ተመልካቾቻችንም ሀይስኩል ያሉ ልጆች ዩኒቨርሲቲ ያሉም ተማሪዎች ቪዥን ቦርድ ምን እንደሆነ አንደርስታንድ ያላረጉ ሰዎች ብዙ ሊኖሩ ስለሚችሉ እስቲ ቪዥን ቦርድ ምንድን ነው ከሚለው ጀምሮ አሩ ቪዥን ቦርድ ማለት እኛ የምንፈልገውን ነገር በፎቶ በከለር ፕሪንት ማየት በየቀኑ ማለት ነው አይምሯችን ከሚሰማው ከምንድን ነው ከሚሰማው ነገር በላይ የሚያየው ነገር በጣም ይገባል አይምሯችን ውስጥ አደለ እንደ ቪዥን መስራት ማለት ነው እና ቪዥን ቦርድ መጀመሪያ ስሰራ በኖትቡክ መስራት ትችላላችሁ ክፍላችሁ በየቀኑ የምታዩበት ክፍል ለጥፉት ና ብዬ ነበር ከዛ መጣ ስቲፋርቪ የሚባለው ሰው ነው ስለ ቪዥን ቦርድ የሚያ ታቂዋለች እሱ ቪዥን ቦርድ እንዴት ነው ማትሰሩት እኔ ዋልፔፐር ያለ ሰንሴት አደለም ሰንሴት በየቀኑ ዋልፔፐርን ከፍቼ ባይ ለእኔ ምንድን ነው የሚያደግልን ጥቅም ግን ቪዥን ቦርዴን ባረገው እነዛን ነገሮች በየቀኑ ባያቸው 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 ሰዓት ሊወስዱ ይችላሉ እንጂ እንደሚፈጠርልኝ ያውቃሉ እዛ ቪዥን ቦርዳችሁን ብታደርጉት ሰው ሊስቅባችሁ ይችላል ግን ሰው ስቆባችሁ ለእናንተ ምን ይጨምራል ሰው ቢስቅባችሁ ባይስቅባችሁ ቪዥን ቦርድ አድርጉትና ዋልፔፐራችሁን ከዛ ሞክሩታለ ከዛ በቃ ዋልፔፐር ማድረግ ይቻላል ቪዥን ቦርድ ከዛ ቡክ ላይ ለጥፎ ጀናል ካላቸው ደግሞ ጀናል የሆነ ቦታ ላይ ለጥፎ በየቀኑ የሚያውበት ቦታ ማድረግ ይቻላል ቪዥን ቦርድ በቃ እሱ ነው ኢሜጅ መፍጠር ነው ስለዚህ አይምሯችን ደግሞ ያንን ነገር በየቀኑ ሲያየው ለአይምሯችን ስዕል ይቀለዋል ስለዚህ ያንን ነገር የመያዝ ካፕቸር የማድረግ ነገር ይኖረዋል ደጋግመን በህይወታችን ውስጥ የምንፈልጋቸውን ነገሮች በደንብ በቪዥን ቦርድ ጊዘናቸው ካስደገፍ ነው ሰክሰስፉል የመሆናቸው ፓወር ሞር ይጨምራል ማለት ነው አይደለ እንዴት ተማርሽ ስለ ቪዥን ቦርድ እና ደግሞ በደንብ ከዚህ ተጨማሪም ቴክኒኮች ካለች ደግሞ ሸራርጊ የቪዥን ቦርድ ቴክኒኮች ሳይሆን የተማርኩት በስቲፋርቪ ነው ስቲፋርቪ መጥቶ እኔ የምኖርባቸው ሁለት ነገሮች አሉ አለመጀመሪያ ዩ ሃቭ ናት ቢካዝ ዩ አስክ ናት እናንተ የሌላችሁ ነገሮች ስላልጠየቃችሁ ነው እና እሱን በጣም ዩቱ ብቻ ይደጋግመዋል ብዙ ጊዜ እሱ ነገር አይምራች ውስጥ እስኪገባ ድረስ ስሙኝ ብሎ አንድ ነገር የለኝም ተላላችሁ ግን ጠይቃችኋሉ እያ ነገር እንዲኖራችሁ የመጀመሪያው ስተፕ ነው ከዛ ሁለተኛው ደግሞ ቪዥን ቦርዳችሁ ላይ አለው እያ ነገር ላይምሯችሁ ምትነግሩት የሆነ በጽሁፍ ወይ በሀሳብ በሀሳብ ሲሆን ብዙ ጊዜ ይጠፋ አደለ የሆን ነገር ዛሬ አስበ ነው ነገ አንፈልገው ወይ ከሳምንት በኋላ ይጠፋብናል እንደሆነ እና እሱንም በቪዥን ቦርድ ስታደረጉት አሪፍ ይሆናል ሌላ ቴክኒክ ምን አለ በቃ ፎዩ ፔጃችንም ዩቲባችንም በየቀኑ ምናየው ምናየው ነገር ስለሱ ከሆነ እሱም ቪዥን ቦርድ ይሆናል የሆነ ሰዓት ላይ ዝም ብለን ስናየው በቃ የምንፈልገው ህይወት ነው የሚመጡልን እና ቲክቶካችን ቪዥን ቦርዳችን ነው ሁሉም ነገራችን ቪዥን ቦርድ ሆን ይችላል ኢቨን ሰጀስት የሚያደርገንም ዩቱብም በተደጋጋሚ የምናያቸውን ነገሮች ነው ስለዚህ በዚህ እድሜ አሁን ሀያ አመትሽ ነው የሁለተኛ አመት የዩኒቨርሲቲ ተማሪ ነሽ ምታስቢያቸው የምትፈልጊያቸው ነገሮች እየሆኑልሽ ነው ያሉት እነዚህ ደግሞ ማኒፌስቴሽን ጃርናሊንግ ቪዥን ቦርድ ለአንቺ በደንብ ሰርተውልሻል ማለት ነው እነዚህ ነገሮች ደግሞ ለማንኛውም ሰው ሊሰሩ የሚችሉ ነገሮች ናቸው ና ዋትስ በጣም ስለ በጣም ኢንትረስቲንግ ሆኖ ያገኘሁት ነገር ሁሌ ላለው ኢማጅን እኔ ዛሬ ነገሮች በ1 ዓመት ባውቃቸው ኖሩ ባ ሰው ብዙ ሰዎች አሉ አሁን ን የምታቂያቸውን ነገር ሳያውቁ በጣም ዕድሜያቸውን የገፉ ሰዎች አሉእና አንቺ ኢንፍሉንሰር መሆን ፈልጋለሁ እንዳልች ሆነሻል ከዛ ደግሞ በአንቺ እድሜ ዙሪያ ያሉ ልጆችን ከአንቺ እድሜ በታች ያሉትን ያሉትንእና በን ዕድሜ እኩያ የሆኑትን በደብ ማገዝ አስባለሁ ትችለሽ ብያስባለሁብ ንን ማረግ ትችስለሁ ወደዚህኛው ህይወት ማምጣት እነሱን እነሱ ትራክት ማረግ ትችለሽ ብስባልዛም ነው ፎሎወሮች እየኖሩ ሻሉት አትራክት እያደርግሻለሹ እንደዚህ አይነት ሾው ላይ ጋበዛለሁ ብለሽ አስበሽ ታቂያለ እውነት አለ ምንድነው ጠዋት ራሱ እያየት ሲል ነበር በምንድነው አያም ኢንተርቪውድ ባየሾ ኢትዮጵያ የሚላለ እና አየት እናሱን አንድ ፌቨን አንድ ቲክ ሆና ርጌ የመጣት ድሪምስ ካምትሩ አሁን ሰዎች ድሪማቸው በጣም ትልቅ የሆነ ይመስላቸው ይመስላቸውእና ዊምን ሆኜ ነው የማይሳካ ነገር ነው ይላሉ ብለውሻ ቁም አንቺ ስጽፊ ምናምን ረፈ ይበን ያምሻል እንዴ ይሰራል ነገር ሰዎች አልነበሩም በዙረሽ በጣም ብዙ መጥፎ ነገር ይላሉ እንዴት ነው የሚፈጠረው እናንተ ከዛ ያገናኙታል ከብዙ ነገር ጋር ከፈጣሪ ያገናኙታል ከሌላም ነገር ጋር ያገናኙታል ግን ያው ሁሌ ማለታቸው አይቀርም ይስታከላሉ። ሌላ በጣም ደግሞ በጣም የወደድኩት ነገር ያንቺን ኦሪጅናሊቲሽን ነው በቃ ራስሽን መሆንን አለመፍራትሽን ነው ምክንያቱም ብዙ ሰዎች አሁን ሶሻል ሚዲያም ላይ የምናየው በተለይ በአንቺ እድሜ ያሉ ሰዎች ሌላውን ሰው መሆን ነው የሚፈልጉት ባለባበስም በአመለካከትም በአኗኗር ዘይቤም በሆቤም በምርጫም በምንም ነገር ና አንቺ ግን ራስሽን ነው እየሆን ይሻለሹ እና ስፔሻ በዚህ ኤጅ እሱን መሆን ቀላል ነገር አይደለም እና በጣም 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 ነው የወደድኩት ያንን ፓርት እንዴት ራስሽን አገኘሹ ፌቨንን እንዴት አገኘሻት ፌቨን ነኝ። ብለሽ ወተሽ እስከ መናገር ድረስ ብዙ ሰዎች የሚያዩብሽ ፕላትፎርም ላይ ሄደሽ እስከ ማውራት ድረስ ለመድረስ እንዴት አገኘሽ አትፈይበ ብዙ ጊዜ ከራስ ጋር በማሳለፍ ሰአትን ለራስ ሰጥቶ ቁጭ ብሎ ምንድን ነው የምትፈልጊ ምንድን ነው ማትፈልጊ የምትወጁ ነገር ምንድን የሚለው እሱም ጀርናሊንግ አለበት መጀመሪያ ራስን ማግኘት ማለት ለኔ በቃ ቁጭ ብሎ ከራስ ጋር ኮሚኒኬት ማድረግ ከራስ ጋር ኮሚኒኬት ጀርናል ስታደረጊ በቃ ቁጭ ብለሽ አንቺ የምትወጁን ነገር ማትወጁን ነገር የሚያስደስትሽን ነገር ማያስደስትሽን ነገር ሙሉ ነገር እነሱ ነገሮች ስጽፋቸው ስጽፋቸው ለራሽ በቃ ታየዋለች እኔ ማለት ማንነት ይሄ ነው እያልሽ ታቂያቸዋለሽ እና እኔ ራስን ለማወቅ ጀርናሊንግ የሚረዳ ይመስለኛል በሱ ነው እኔ በደንብ ራሴ ማወቅ የቻልኩት እንግዲህ ፌቨን ሌላው ነገር ሁሌ ጀነሬሽን እናወራለን የባለፈው ጀነሬሽን ይሄ ጀነሬሽን የወደፊቱ ጀነሬሽን ምን ይሆናል እንላለንእና እና አንቺ የዚህ ጀነሬሽን አካል እንደመሆንች መጠን በጣም በቃ ሚስ አንደርስታንድ የጀነሬሽን ሚስአንደርስታንድ ተደርጓል ብለሽ የምታምኙ ፓርት ምንድን ነው አባት ዮር ጀነሬሽን መማር አይወዱም ብለው በጣም ደምድመዋል ሰዎች እና መማር መውደድ ሳይሆን የትምህርቱ ከሪኩለም በጣም ይቀረዋል መስታከል ያለበት ነገር አለ ሰው የሚፈልገው ፊልድ ላይ አይደለም ብዙ ጊዜ እየተማር ያለው በቃ መንግስት በሚያስገድደው ነገር ነው እየተማር ያለው እና በሱ ምክንያት ሰው መማር አይወድም ወይም በቃ ትምህርትን አይወድም የዚህ ጀኔሬሽን ብለው መጥፎ ስም ነው የሚሰጡት ለዚህ ጀኔሬሽን ግን እኛ የሆነ ትምህርት መማር አንወድም ሳይሆን የምንፈልገውን ነገር ከሹ እንድናደረግ እየተደረግን አይደለም ነው እንጂ ትምህርት ወይ ጠልተን አይደለም ወይ የኛ ፓሽን ኖሮን አይደለም እሱ ቢስታከል የእኛ ጀኔሬሽን ጥሩ ጀኔሬሽን ያለን ትምህርት ቤት ያልተማርሽውን ነገር ያስተማረሽ መጽሐፍ ምና መጽሐፎች ትምህርት ቤት ያልተማርሽውን ነገር ምን አስተምረውሻል መጽሐፍ ስለ ኮሚኒኬሽን አስተምሮኛል ትምህርት ቤት ስለ ኮሚኒኬሽን አስተምሮ ትምህርት ቤት ብዙ ጊዜ የሚያስተምረን በቃ ግሬድ ማምጣት አለባችሁ ከተማሪ ጋር ያወዳድረናል ነው ትምህርት ቤት ግን ኮሚዩኒኬሽን በጣም ቤዚክ ነገር ነው ብሎ መጽሐፍ አስተምሮናል እንደገና ሾዩር ወርክ የሚል መጽሐፍ አለ እና ሁላችንም የራሳችን የሆነ ምንድ ነው አቅም አለን እና እሱን ነገር ማውጣት ብንችል ሼር ማድረግ ብንችል በጣም ትልቅ ለውጥ መፍጠር እንችላለን ነው የሚለው እና በቃ አትፍሩ ሶሻል ሚዲያ ላይ መቅረብ አትፍሩ ያላችሁ ነገር ለሰው ለመናገር ለሰው ለመስጠት አትፍሩ ነው የመጽፉ ዋና ሀሳብ እና በቃ ሾዩር ወርክ የሚለው እኛለን ነገር ሁሉም ሰው ያለውን ነገር ሼር ማድረግ ቢችል በጣም ትልቅ ለውጥ መፍጠር እንችላለን እና እንደ ሀገር ማድረግ እንችላለን ብያስባለ እስቲ ሀይ ስኩል ና ዩኒቨርሲቲን ኮምፔር አርጌልኝ ያለው ልዩነት እንዴት ነው አሁን ሀይ ስኩል ነበር አሁን የሁለተ ዓመት ተማሪ ሆነሻል በሁለቱ መካከል ያለው ልዩነት ሀይ ስኩል ና ዩኒቨርሲቲ መሀል ያለው ልዩነት ሀይ ስኩል ላይ አሁን ስንወጣን የታወቀን እንጂ አንድ ትምህርት ቤት ስለሆንን በቃ ሁላችንም ያን ጊዜ በጣም እንለያያለን ልል ነበር ግን አንድ አይነት ማህበረሰብ ነበርን በቃ እዛው አስተማሪዎቻችንም አንደኝት ናቸው አብረን ነው የምንውለው ከዛ የአንዱ ሀሳብ አንዱን ኢንፍሉንስ ያደርገዋል ምናምን አንድ አይነት ሰዎች ነበር አሁን ዩኒቨርሲቲ ሲሆን ግን በጣም የተለያየ አይነት ሰሆነ ያለው እና ዩኒቨርሲቲ ላይ ቫራይቲ ሰሆነ ያለው ስኩል ላይ ብዙ ጊዜ የሆነ አንድ አይነት ሰሆነ ያለው ሁለተኛ ሃይስኩል ላይ በቃ ወላጅ አለ ወላጅ በወላጅ ቁጥጥር ስድነሽ ከዛ ዘጠኝ ሳ ነው ከትምህርት ቤት ምትወጩ እዛ የምትመለሹበትን ሰዓት ያውቁታል ምናምን እዚ ዩኒቨርሲቲ ሲሆን ግን በቀ አንድ ክላስ ሊኖር ይችላል ክላስ ላይ ኖር ይችላል ራስሽን ነው የምትገዙ ዩኒቨርሲቲ ስቶኝ ሃይስኩል ላይ ቤተሰብ አለ እዚ ጋ ደግሞ የለም በ ያንቺ ወላጅ ሳይኖር ማንም ሰው ሳይቆጣጠርሽ እንዴት ነው አንቺ የምትሆኙ የሚለው ዩኒቨርሲቲ ላይ ያለ ሌላ ልዩነት ምን አለው ውጤት ላይ ሃይስኩል በቃ የሚታወቅ ነገር ነው አሳይመንቶች አሉ ኔትነስ ኮምፕሊትነስ ደብተር ማርክ ምናምን ብዙ ነገር አለ ሃይስኩል ዩኒቨርሲቲ ላይ ሲሆን አንድ በአንድ ነገር ኢቫሉዌት እንደደግ እንችላለን አንድ ፈተና ነው ያለው እሱን ከመቶ ሊያዝ ይችላል እንዳስተማሪ ፍላጎት ነው ኢንቨስቲጌት ሲሆን ነው ሌላ ጥሩ ናቸው ሁለቱም አሪፍ ናቸው ግን ሁለቱም የራሳቸው የሆነ ነገር አላቸው ጥሩ እንግዲህ ብዙ አሁን ለምሳሌ በሎፍ አትራክሽን በማኒፌስቴሽን ተጠቅመሽ የሆኑ ልጅ ነገሮች እንዳሉት ሁሉ ፌለር ምትዩ ወይም ያልሆነ ነገር ምትዩ ነገር ምን ያልሆነ ነገር ሳይሆን ሰአት የወሰደው ነገር ሜዲሲን ነበር ምፈልገው እሱን ነ ትምስተ ነበር መዲስን ነበር የምፈልገው መዲስን አሁን ጥቁር አንበሳ በና አይምሮ በቃ ጥቁር አንበሳ ነበር የምማረው ከዛ እሱ አይደለም አሁን እኔ ጥቁር አንበሳ ሳልሆን ሌላ ቦታ ነኝ እና እሱኛው አሁን እንደ ፌሊየር በወስዶ በቃ አልገባውኝም መዲስን አልገባውኝም እሱን መተው አለብኝ ሙሉ ለሙሉ ነው የሚለው ግን ለእኔ በቃ ሰዓት የወሰደ ነገር ነው ጊዜው ትንሽ ረዘመ እንጂ ያ ነገር አልተሳካ ማለት አይደለም እና ፌሊየር ሳይሆን ለሰኖች አሉ አሁን ምን እየተማርሽናለሽ አሁን ፕሪ ኢንጂነሪንግ ስለዚህ ሜዲሲን ስቲል መማረሽ አይቀርም ይሄኝነንም ከጨረሽ በኋላ ቢሆን እንኳን ማለት ነው ስለዚህ የሚያስቆምሽ ነገር ነገር በሚቀጥሉት አምስት እና አስር ዓመታት ፌቨንን የት ታያታለች ፌቨንን በጣም ኤግዛምፕል ሆና ያታለው ለብዙ ሰው ህይወት በጣም ኤግዛምፕል ሆና የብዙን ሰው ችግር ሶሉሽን አግኝታ ከዛ ብዙ ሰው ግን በዚህ ነገር ይህን ስለነገርሽ ነገር ተጠቀምን እያሉኝ እሱ ነው ትልቁ ጎሉ እኔን ራሱ ኢንስፓየር እያደረግሽኝ ነው በጣም ደስ ይላል እህት አለች 18 ዓመቷ ነው ጎበዝነች በጣም እንዳንቺ እንደዚህ አይነት ነገሮች ውስጥ እንድትገባ በረታታት አለ ኦፍኮርስ ም እዛ አይነት ህይወት ውስጥ ስላለሁ እና በጣም ደስ ይላል አንዳንድ ሰዎች ትልቅን ነገር ማለም ይፈራሉ በቃ በጣም ኢትስ ቱ ቢግ ፎር ሚ ህልም ለእኔ በጣም ትልቅ ነው ብሎ የሚያስቡ የእድሜ ኩያዎች ይኖራሉ እና ምን ትመክሪያቸዋል ህልሙ ለእኔ ትልቅ ነው ብለው ሳይሆን የሚፈሩት ብዙ ጊዜ ዲፕዳውን ገብተን ስናየው ሰው ይሄን ነገር ሰምቶት ካልተፈጠረልኝ መጨረሻ ላይ መጥፎ ነው የሚሆነው በ አልተሳካላት ምባላለው የሚለውን ነው ዲፕዳውን ያለው ፍርሃት እና እሱ ካለ ትንሽ እሱኛው ደቨሎፕ እስኪያደረግ ለሰው አይናገሩት ግን እሱ ዲም ይኖራቸው በቃ ይጻፉት ከዛ እሱን ይዩት ምን ይበሉት ለራሳቸው የያዙት ግን ትንሽ ከቆየ በኋላ በቃ ምንም ሰው ምንም ቢልም ችግር የለም ምንም ለውጥ አይፈጥርም ይሄ ነገር ለራሴ ከሆነም ሆነ ካልሆነም ደግሞ ለራሴ እንደሌሰን ወስደዋለሁ ብለው ቢናገሩት ችግር ያለው አይመስለኝም ለዛ ትልቅ ለማለም አትፍሩ ከሆነም ሆነ ካልሆነ ምንም የሚመጣው መጥፎ ነገር የለም ግን ይሆንላቸኋል ነው ራሳቸውን አሁን አንቺ ብዙ ነገሮች ኮርስ ሁሌ ፕሮሰስ ነው ገና ከዚህም በኋላ ብዙ ነገር ስለ ራስሽ ፊገራውት ሁላችንም እንደዛ ነው ህይወታችን ግን ሶፋር ፊገራውት ማድረግ ባልነብሽ ደረጃ አድርገሻል እና እንደዛ ለሚያስቡት ሂኖች አሁን ምን ትመክራለች ራሳቸውን እየፈለጉ ያሉ ራሳቸውን ለማግኘት እየሞከሩ ላሉ የእድሜ ኩዮች ምን ትመክር ትንሽ በየቀኑ ትንሽ ትንሽ ስቴፕ ሂዱ ራሳችሁን ብዙ ለመሄድ አታስገድዱት ግን ፕሮግረስ ይኑር በቃ ትንሽ የምትፈልጉትን ነገር በየቀኑ እኔ መሆን የምፈልገው ምን አይነት ሰው ነው ብላችሁ ያ ፒክቸር ይኑራችሁ ግዴታ ወይ አንድ ኬሪየር መሆን የለበትም እንትን ነው መሆን የምፈልገው ሳይሆን እንደ አይነት ህይወት እንዲኖር ይፈልጋለው እንደ አይነት ጓደኞች እንዲኖር ይፈልጋለው ለራሴ ደግሞ እንደ አይነት ማንነት እንዲኖር ይፈልጋለው ምናምን ብላችሁ መጀመሪያ እሱን እወቁት ነው ከዛ ከሱ በኋላ በቃ ራሳችሁን ትንሽ በየቀኑ ትንሽ ትንሽ ኳስ ለምፈልገው ሰው ይሄ ነገር ይጠቅመኛል ሙሉ ለምፈልገው ሰው ወደፊት ላለው ሰው ይሄን ነገር ባረግ ይጠቅመኛል የምትሉትን ነገር በየቀኑ ትንሽ ትንሽ ነገር አርጉ እንግዲህ ተመልካቾቻችን ዛሬ ወጣቷን ፌቨንን ይዘንላችሁ መተን ስለተለያዩ ነገሮች ስለ ሎክ አትራክሽን ስለ ማኒፌስቴሽን ጃርናሊንግ ስለ ቪዥን ስለተለያዩ ለህይወታችሁ በተለይ በፌቨን እድሜ ያላችሁ ሰዎች እንዲሁም ከእሷ ደግሞ ትንሽ የሆናችሁ ሰዎች ሃይ ስኩል ላይ ያላችሁ ጁኒየር ሀይ ያላችሁ ለዚህ ነገር በጣም መቅረብ እንደምትችሉ የሚያሳይ በጣም ቆንጆ ውይይት እያደረግን ነው አብራችን ቆዩ ተመልሰናል አብራችን ቆዩ ሌላው ነገር ስለ ኢንቴንሽን እናብራ ሰዎች ብዙ ሰው ኢንቴንሽናል አይደለም ስለ ሀሳቡ ስለሚያስበው ነገር ዝም ብሎ በዘፈቀደ የምንኖር ሰዎች ብዙ ነን እና ኢንቴንሽናል ከሀሳቦች ስለምታስቢያቸው ነገሮች ኢንቴንሽናል መሆንን ምንት ያለች ሀሳቦቻችን እኛን ዲፋይን ያደረጉናል ዞሮ ዞሮ የምናስበውን ሀሳብ ነው የምንሆነው ኢንተንሽናል ብንሆንም ባንሆንም አይምሯችን ውስጥ ያለው ነገር ምንም ነገር ከሌለ አይምሯችን ውስጥ በኋላ ላይ የሚመጣውን ፕሮዳክት ማወቅ አንችልም ነገር ነው እና አይምሯች ውስጥ ያለውን ነገር ዲፋይን አርጉት የምትፈልጉትን ነገር ዲፋይን አርጉት ከዛ ቢኢንተንሽናል በምትሰሩት ነገር አንድ ጎል ይኖራችሁ ከዛ ለዛ ጎል ጎል ሲኖራቸው ሲጀመር ምንድን ነው ህይወትም ኢንትረስቲንግ ይሆናል ያን ነገር ይሽ ለማድረግ ነው ምንም ቢወድቁም ቢነሱም ያን ነገር ለማድረግ ነው ፕሮግረስ ነው እያሉ ይሄዳሉ እና ኢንተንሽን ከሌላቸው ግን ጥሩ አይሆንም ለዛ አንድ ጎል ኖሯቸው ለሱ ሂዱበት እሱን እያሰባችሁ ኑሩ ሌላ በጣም እየተስተዋያ ያለው ያለው በሃይስኩል ደረጃ ዩኒቨርሲቲ ደረጃ ብዙ ሰዎች ጎላቸውን ወይም በቃ የሚያልሙትን ድሪማቸውን እንዳይከተ እሱን ለማድረግ ዋጋ ያስከፍላል ለብቻሽ ጊዜ መስጠት ያስፈልጋል ማንበብ ያስፈልጋል ጥረት ያስፈልጋል እሱን ለማድረግ ደግሞ እዚህ ጋር ሊያደረጉ ነው በአሁን እንዲያውም ጊዜ የሶሻል ሚዲያ ዘመን ነው የሚያዩት ነገር አለ ፒሮቻቸው ጓደኞቻቸው ጋ እዛ ጋር ፓርቲ ሊሆን ይችላል የሚደረጉ ነገሮች እሱን ላለ ላለማድረግ ሲሉ ትልቁን ህልም እያጡት ይሄዳሉ ና ልጆቹ ከዛ ፊር እንዴት ብለው ይውጡ ከፊር ኦፍ ሚሲንግ አውት ፕራሪታይዝ ማድረግ ነው አንድን ነገር ለነሱ የትኛው ነው የሚቀድመው የሚቀድመውን ነገር መጀመሪያ ለራሳቸው ፕራሪታይዝ ያርጉት ለእኔ ጎል ይሄኛው ነው ይሄ ይቀድማል ከዛ መዝናናት አሁን ለምሳሌ በመዝናናት ነው ያልችኝ አደለ የሆን ነገር ማድረግ ኖሮባቸው የሆን ነገር ማድረግ ኖሮባቸው ግን እዚጋ ፈን ፓርቱ አለ እና ምንም ሚሳውት እያደረኩ አደለም እንዲሁም ለምፈልገው ህይወት እዚጋ መስዋትነት እየከፈልኩ ነው ብለው ሊደሰቱ ነው እንጂ የሚገባቸው ሚሰውት አደረግ ብለው ሊያስቡ አይገባም እና ባላንስ ማድረግ በቃ ያን ነገር አሁን ለምሳሌ አንድ የሚፈልጉት ነገር ከሆነ በሳምንት ሰባቱንም ቀን ማድረግ የለባቸውም ያን ነገር ትንሽ ሰዓት ሰጥተውት እሱ ሰዓት ላይ በደንብ ዊሊንግ ሆኖ ነው መስራት ያለባቸው ለዛ ያኛውንም ባላንስ አድርገው ለዚህኛው ብዙ ሰዓት ሰጥተው ከዛ ለፈን ፓርቱም ደግሞ ሰዓት ሰጥተው ባላንስ አድርገው ማድረግ ይችሉታል ሁለቱም ስ ፖስብል ሁለቱንም ነገር ማድረግ ይችላሉ ብዬ ነው ማስበው ትሳትዘኝ ደብ ዘዳይ ባላንስ የማድረግ ጉዳይ ነው መጨረሻ ላይ ባላንስ ነው ሌላው ነገር እንግዲህ ሶሻል ሚዲያዎች ላይ እንዳየ ነው ስለ ማጥናት ፎከስ ስለማድረግ ና በ ኤክሰል ስለማድረግ ቲፖችን ስቴ ንጋሪ ኤክሴል ማድረግ ብዙ ጊዜ ማጥናት ደስ አይልም የሆነ በቃ አይተ ነው ያን ነገር ወይ ለፈተና ነው የምናጠነው ወይ በቃ አንዴን ጨርሶ ብለን ነው ና አሊ አብዳን ይባል ሰው እያ እሱም ቢያዩት ስለ ማጥናት በቃ ኔ እሱ ነው ሙሉ ጋይድ ያደረገን ሙሉ ሀይ ስኩሎቻችንን በቃ ማጥናት እንደሚያስጠላቸው አቃለ ግን ተጠቀሙ ፖሞዶሮ ቴክኒክ ሚባል የሆነ ሀ አምስት ደቂቃ እያጠናችሁ አምስት ደቂቃ ታርፈላችሁ አሁን አይምሮችን ሙሉ ቀን ነው ማጠናው በቃ አሁን አልጀመርኩትም ሙሉ ይቀረኛል አንድ ሙሉ ባዮሎጂ ከሆነ ሙሉ ባዮሎጂ ይቀረኛል አራት ዩኒት ይቀረኛል እሱን ጨርሳለሁ የምትሉት ከሆነ በጣም ጎላችሁን አበዛችሁበት ና ሳታጠኑ ተጨርሱታላችሁ ግን ቆይ አንድ ዩኒት ለአሁኑ አንድ ዩኒት ብላችሁ እሱን በፖሞዶሮ ቴክኒክ ሀ ምስት ደቂቃ ብቻ ነው ማነበው ለራሳችን ሀ ምስት ደቂቃ ብቻ ነው ማነበው ስንል ና ሙሉ ቀን ነው የምናነበው ስንል ለውጣለሁ አይደለም ዛ ሀ ምስት ደቂቃ ብቻ ነው ማነበው እያላችሁ አምስት ደቂቃ ረፍታለሁ ሀ ምስት ደቂቃ አምስት ከዛ የሆነ ሳት ላይ ደግሞ አስራ አምስት ያደረጓል መሰለኝ ብቻ እንደዛ እያደረጋችሁ ፎከስ አድርጋችሁ አጥንታችሁ መጫሽ ትችላላችሁ ከዛ እሱ ጥሩ ስሊፕ ይኖራችሁ ነው የሚለው ፎከስ ለማድረግ ሌላ ጥሩ ስሊፕ ያስፈልጋል ነው የለው ለእኔ ብዙ ጊዜ ስሊፕ ላይ አንስማማም ከፎሎሮች እንቅልፍ አልተኛም ብዙ እና ስሰትአምስት ከስድስት አለ እና እነሱ ግን ይለያያል እንደ ሰው ስምንት ሰዓት እንቅልፍ የለመደ ሰው ከሆነ ስምንት ሰዓት እንቅልፍ እየተኙ ሄዱት ግን ለሊቱ በቃ ለሊት ግዴታ መተኛት አለብኝ ቀን ብቻ ነው ያለኝ ብሎ ማሰብ የለባቸውን መጨረስ የሚፈልጉት ከሆነ ያልቅላቸዋል ለሊቱም አላቸው ቀንም አንብበው ለሊትም አንብበው አምስት ሰት ሰት እንቅልፍ አግኝተው ጥሩ ፋንክሽን ማድረግ ይችላሉ እና ራሳቸውን ስትረስ አለማድረግ ነው ያልቅልኛል ብለው ካመኑ ሁሉም ነገር ላይ ፎከስ ማድረግ ይችላሉ እስቲ ስለ ቤተሰቦች እና ስለ ልጅነት እናውራ አራት ነን ቤት እናትና አባት ያሉ ከዛ አንድ ታላቅ አለኝ ሁለት አናሽ አለኝ እና እንዴት ነው ያደግኩት በቃ ጥሩን ይነግሩናል ይሄ ነገር ጥሩ ነው ይሄ ነገር መጥፎ ነው ብሎ ያሳውቁናል ከሱ በኋላ ግን በቃ የኛ ምርጫ ነው እናንተ ለዩት የትኛው ጥሩና መጥፎ እንደሆነ እኛ ነገረናቸዋል ከዚህ በኋላ የእናንተ ወሳኝ ነው የሆነ ሰዓት ድረስ በ ሃይስኩል እስክንገባ ድረስ ይነግሩናል ቁጥጥር አለ በኋላ በቃ እንግዲህ አድጋቸዋል ከሁን በኋላ ወስኑ ብለው እንደዛን ያሳደጉን ከዛ ብዙ የሆን ነገር ሳደግ ሽልማትን አይሉና መጽሐፍ ነበር ከብዙ ጊዜ ጀምሮ በሱ ነው ያሳደጉኝ ሽልማት ሲባል መጽሀፊ ያመጡልኛል ለአሁንም ሲባል በቃ በሱ ነው ያደኩት ስለዚህ በጣም የቤተሰብ ጫና በጣም ቁጥጥር ያለ አግባብ አላደለ ሰአት በዚህ ወጣሽ በዚህ ገባሽ የሚል ነገር አልነበረም ይነግሩናል ግን ልክ አይደለም እዚህ ሰዓት ድረስ ተመለሱ እዚህ ሰዓት እንትን ግን አይብዛ እያሉ ይነግሩናል ከሱ በኋላ በቃ እናንተ አድጋችኋል ራሳችሁን የገዛችሁ ሰዎች ናችሁ በራሳችሁ ተመሩ ነው የሚሉት ስለዚህ ቤተሰቦቻችሁ እምነት ጥለውባችሁ ያንን እምነት ማጉደል ደግሞ ከባድ ነው ስለዚህ እሱ ጠቅሞሻል አሁን ስላለሽ ጆርኒስ ምን ይላሉ አሁን ይኮራሉ ያስባሉ ደስ ያቸዋል አደለ በጣም ደስ ይላል እየሰራሽ ያለሽው ነገር በእውነት በጣም አሪፍ ነው አይም ሹር ከዚህም በኋላ ደግሞ ትልቅ ነገር ላይ ደርሰሽ እንዳልሽ ብዙ የብዙ ሰዎችን ህይወት የሚቀየር ነገርም ከራስ ሻልፈሽ ማድረግ እንደምትች ያምናለው ሜዲሲን ደምረሽ ደግሞ ሜዲካል ዶክተር እንደምትሆኝ ማምናለው ቢካዝ እኔም ምንድን ነው ምንም ነገር ይቻላል ብያስባለሁ ህይወቴ ውስጥ የተሳኩልኝ ነገሮች በሙሉ ስለሚቻሉ ነው ብያስባለሁ እዚህ ምድር ላይ ሌላ ሰው ማሳካት የቻለውን ነገር በሙሉ የሚቻል ነገር ነው ማለት ነው ባይቻል ኖሮ ያኛው ሰው አያሳካውም አስባለሁ ና አንችም ያሰብሻቸው ነገሮች በሙሉ እንደሚሳኩ እርግጠኛ ነኝ መልካም እድል መኝል ስለ መጣች ደግሞ ከልብ አመሰግን እንግዲህ ተመልካቾቻችን ዛሬ ከፈይበን ጋር በጣም ቆንጆ ቆይታ አድርገናል ልጆቻችሁን ኢቨን እንዴት ማሳደግ እንዳለባችሁ እንዴት መምራት እንዳለባችሁ የሚጠቅም የማይጠቅም ነገር እንዴት ልታስረዷቸው እንደምትችሉ የሚረዳ ይመስለኛል ቴኔጀሮች ደግሞ ፌቨን በዚህ እድሜው የደረሰችበትን አመለካከት መጠን ብትደርሱ ለህይወታችሁ በጣም ወደፊታችሁን የሚያሳምር ነው አስባለሁ። ስለዚህ ፌቨንን በደንብ ተከተሏት እሷም ሼር የምታደረጋት ነገሮች በሙሉ ተግባራዊ አድርጉና ለወደፊት ህይወታችሁ ብሩ የሚሆንበትን መስመር አስተካክሉ ላለው አብራችሁን ስለቆያችሁ ከልብ አመሰግናለሁ ሰው መሆን ዘራችን ፍቅር ሃይማኖታችን ይሆን ሰላም ቆዩ